መስከረም 30 2014 ዓ.ም ምረት መጠናቀቅ የነበረበት የ4.6 ቢሊዮን ብር ፕሮጀክት የሆነው አድዋ ሙዚየም እስካሁን ድረስ አልተጠናቀቀም። ይህ ፕሮጀክት በምን ሁኔታ ላይ ይገኛል? ምን ምንስ ይዟል? 00 ኪሎ ሜትር የተባለው ለምንድን ነው የሚሉትን ሰፋ ያለ መረጃ ወደ እናንተ ማድረስ ይሆናል። አብራችሁን ቆዩ። ሰላም ውድ አይዞን ቲዩብ ቤተሰቦች፣ እንደምን አላችሁልኝ? እንደተለመደው አይዞናችን ዛሬም በአዲስ ቪዲዮ ወደ እናንተ ተመልሷል። በትላንትና የአዲስ አበባ መስተዳደር በፌስቡክ ገጹ ባሰራጨው መረጃ ስለ አድዋ 00 ፕሮጀክት ምን ምን እንደያዘ ይፋ ለማድረግ ሞክረው ነበረ። ከዚህ በፊት የሰራሁትን ቪዲዮዎች አይታችሁት ሊሆን ይችላል። ስለዚህ ፕሮጀክት ሰፋ ያለ መረጃ ወደ እናንተ የማደርስ ይሆናል። ለዚህ ቻናል አዲስ የሆናችሁ ሰዎች ካላችሁ ሰብስክራይብ የሚለውን በተን በመጫን የአይዞንን ቤተሰብ እንቀላቀል። ወቅታዊና ከፕሮጀክት ጋር የተያዙ አሪፍ አሪፍ መረጃዎችን ወደ እናንተ የማደርስ ይሆናል። በምሰራቸው ማንኛውም አይነት ቪዲዮዎች ላይ ሀሳብ አስተያየት ለምትሰጡኝ ከልብ ማመስገን እፈልጋለሁ። ይህ ቪዲዮ የሚመቻችሁ ከሆነ ላይክ እና ሼር ይደረግ ማለት እፈልጋለሁ። በቀጥታ ወደ ዛሬው ቪዲዮ የምናልፍ ይሆናል። አብራችሁን ቆዩ። ኢትዮጵያ ስትነሳ የአድዋ ድልን ለይቶ ማንሳት አይቻልም። አድዋን ስናነሳ ደግሞ ፒያሳ አካባቢ ያለውን የሚኒሊክ ሐውልትን መርሳት እንደዛው የማይታሰብ ነገር ነው። ከዛም በመቀጠል ፊት ለፊቱ ላይ ባለው ክፍት ቦታ የለውጥ አስተዳደሩ እንደመጣ ካስጀመራቸው ግዙፍ የከተማ ፕሮጀክቶች መካከል አድዋ 00 ኪሎ ሜትር የአድዋ ሙዚየም ፕሮጀክት አንደኛ ነው። ይህ ፕሮጀክት የመሰረት ድንጋይ የተጣለለት መስከረም 30 2012 ዓ.ም ሲሆን መጠናቀቅም አለበት ተብሎ የተቀመጠው በ730 ቀናት ወይም በሁለት ዓመታት ጊዜ ውስጥ ነው። ሆኖም ግን እስካሁን ድረስ ይህ ፕሮጀክት አልተጠናቀቀም። የዚህን ፕሮጀክት ወይም ደግሞ የዚህን ሙዚየም ዋና ዲዛይኑን የሰራው የሀገር በቀል ድርጅት የሆነው እስክንድር አርክቴክቸር እንደሆነ ለማወቅ ተችሏል። እስክንድር አርክቴክቸር ከዚህ በፊት በሰራሁት የህብረት ባንክ ቪዲዮ ላይ ዲዛይኑን እሱ እንደሰራው አስታውቂያችሁ ነበር። የግንባታውን ስራ ደግሞ የሚሰራው ቻይና ጂያንግሱን የተሰኘው የቻይና ድርጅት ነው። የዚህ ግንባታ ስፍራም 3.3 ሄክታር ላይ እንደሚያርፍ ለግራችኋለሁኝ። ከ3 እስከ 5 የሚደርሱ የተለያዩ ወለሎችም ይኖሩታል። ይህ ፕሮጀክት በዋነኝነት የሚሆነው የሙዚየም ስራ ሲሆን 400 ሰው በአንድ መያዝ የሚችሉ 2 አዳራሾችን እንዲሁም ደግሞ 250 እና ከዛ በታች መያዝ የሚችሉ 3 አዳራሾች፣ የተለያዩ ቢሮዎች፣ የመመገቢያ አዳራሾች እንዲሁም ደግሞ የከተማ አስተዳደሩ የሚጠቀምበት ከከተማ አስተዳደሩም ጋር በድልድይ የሚገናኘው በአይነቱ ልዩና እጅግ ዘመናዊ ይሆናል ተብሎ የተጠበቀለት ዓለም የደረሰበትን የአዳራሽ ወይም ደግሞ የሲቲ ሃል ቴክኖሎጂ ይገጠምለታል ተብሎ የሚጠበቅ 2000 ሰው ማስተናገድ የሚችል ግዙፍ አዳራሽም ለአዲስ አበባ መስተዳደር የሚጠቀምበት ይሆናል። ይህም ይገነባል ተብሎ ይጠበቃል። አገራችን ላይ ያሉትን የፓርኪንግ ችግር እንዲቀርፍ ታስቦ ይህንን ስፍራ ሊጎበኙ ሊዝናኑ የሚመጡ ሰዎችን መኪና እንዲያቆሙባቸው እስከ 1000 የሚደርሱ እጅግ ዘመናዊ የመኪና ማቆሚያ ሲስተምም ይኖረዋል። ከዚህም በተጨማሪ ቦታው ለታክሲ አገልግሎት፣ ለአውቶቡስ ፌርማታ እንደሚሰራለትም ይጠበቃል። ለተለያዩ አገልግሎቶች የሚውል እስከ 4000 ሰው መያዝ የሚችል ግዙፍ አዳራሽ ይኖሯል። የቤት ውስጥን የተለያዩ ስፖርታዊ እንቅስቃሴ ማድረግ እንዲያስችል የስፖርት ማዘውተሪያ ስፍራም ይኖራል። ዘመናዊ ጂም እንዲሁም ደግሞ የእደ ጥበብ መሸጫ ቦታዎች ይኖሩታል። 2 ሲኒማ ቤቶችም ይኖሩታል። ፒያሳ አካባቢ የሚገኙትን የማዘጋጃ የአምፒር ሲኒማ ኢትዮጵያን በተጨማሪ 2 ሲኒማ ቤቶች ፒያሳ አካባቢ ይኖራል ተብሎ ይጠበቃል። እንዲሁም ደግሞ ግዙፍ ላይብረሪ እና ለኦፕኔር ወይም ደግሞ ክፍት የሆነ የቲያትር ማሳያ ቦታም እንደሚኖረው ለማወቅ ተችሏል። በተጨማሪም ደግሞ ኤግዚቢሽን ማዘጋጀት ባስፈለገበት ሰዓት ለዛ አገልግሎት የሚውል ክፍት ቦታም ይኖረዋል። ይህ ፕሮጀክት ባሳለፍነው 7 ወር አካባቢ 90% እንደደረሰ ተገልጾ ነበር። ይህ 4.6 ቢሊዮን ብር የፈጀ ፕሮጀክት በመፋጠን ላይ እንደሚገኝና በያዝነው የበጀት ዓመትም ይጠናቀቃል ተብሎ ይጠበቃል። የፕሮጀክቱም ስያሜ 00 የተባለበት ምክንያት የትኛውም አካባቢ ብንሄድ የሀገራችን የርቀት ልኬት የሚጀምረው ወይም አንድ ቦታ ስንናገር ይህን ያህል ኪሎ ሜትር ይረዝማል የምንለው መነሻው 00 ቦታ ከዚህ ቦታ ተነስቶ
ስለሚለካ ይህም ፕሮጀክት አድዋ 00 ሙዚየም ሊባል እንደቻለ ተናግረዋል። ሰላም ውድ አይዞን ቲዩብ ቤተሰቦች፣ አጠር ብትልም ቅልብች ያለች አሪፍ መረጃ እንዳደረስኳችሁ ተስፋ አደርጋለሁ። ይህ ቪዲዮ የሚመቻችሁ ከሆነ ለወዳጅ ዘመድ ጓደኛ ሼር ይደረግ ማለት እፈልጋለሁ። ላይዞን ቲዩባችን አዲስ ከሆናችሁ ደግሞ ሰብስክራይብ የምትለውን በተን በመጫን የአይዞናችንን ቤተሰብ እንቀላቀል ማለት እፈልጋለሁኝ። በምሰራቸው ማንኛውም አይነት ቪዲዮዎች ላይ ሀሳብ አስተያየታችሁን ለምሰጡኝ ሰዎች ከልብ ማመስገን እፈልጋለሁ። ቀጣይ በአሪፍ መረጃ እስከምንገናኝ ድረስ ሰላማችሁ ሁሉ ይብዛልኝ። ባባይቻው። I'm so